በጣም ተወደውን አንድ በልልኝ ብለ አንድ ጀባ በልልኝ ብለ መትመርጣለ በጻዳ ልብ ይጽፊ ያስቀመጥኩት በልጅነት ያለው ስሟ ከነ ክብሩ ማርያም ስሟ ነፍሴን ገስቶት ስለማው ሰርካ ጸዷን በነዳን ታጥሮ ደብሯ ቸርነቷስ ደመሞኝ ውስጤ ቀርቷል ድንግል ፍቅሯ የናዝራዊው እናት መንፈስ በልጅነት ደምቆ ነፍሴ አድግ ያለው ጣፍጦኝ ስሟ ሳይለየኝ ከምላሴ ወላሂ ነው የምላችሁ ልጅ ይያለን ብላቴና ለኔ ብቻ ሳይሆን ማርያም ለእናቴም ለእናታችን እናቶና በጭንቅቀን እንደመድር ስለኖረች ፍጹም ታምና የእናትነት የደግነት ያዛኝነት ድንበር ልከት የፍቅራችን መድረሻናት ቅድስት ድንግል ማርያም ክብርት እናቴ ነኝ ኖርኩ ዝሆና ሆዷ ገፍቶ ያያት ሁሉ ቀርባሽ ማርያም ወፍሳሰማ ሰላም ተገላግለሽ ይያሉ ምጥላይ ሆና ማርያም ስሙ አቅም ጉልበት ሆናታለች ወልዳ ማርያም የማረችሽ ማርያም አራስ ተብላለች እናም ተረግጂ ተወልጂ በማርያም ስም አድርጋለሁ ድሮም ዛሬም ማርያምን እኔ ነገም አወዳታለሁ እድሜ ልኬን ባፈላልግ ለሞክር ብል ለመጥራቱ ብጽዕት ቅድስት ልዕልት ብላት ሐረገወይን ናርዶስ ሽቱ ቀዳማዊት እመንግሥት ሆተ ምስራቅ ፍኖተ ወርቅ ክብርት ብላት አይገልጻትም ከፍጥረታት ስለምትልቅ ማርያም ቅድስት እምነጽዮን እመድንግል ደብረ ይቅርታ የጀነት ጌት ሶሊያና ይፍሳ ደስታ ቦታ ለፍጥረታት ንጽህና የመታመን ሞገስርማ ወላሂ ነው ይመላችሁ ምሳሌ ነች ማርያምማ ነው የሚለው ይሄ ማርያምን